ተናስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ለልጆች ቁርስና መክሰስ የሚሆን በቺዝ የተሰራ ምርጥ የዳቦ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ሰብስክራይብ ማድረግ አትርሱ። ወደ አሰራሩ እንሄዳለን። ዳቦን ለመስራት የተጠቀምኩት 2 ከግማሽ ኩባያ ወይም 320 ግራም የዳቦ ዱቄት፣ 2 የሾርባ ማንኪያ ዘይት፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ደረቁ ፐርስሊ፣ ፍሬሽኑን ካገኘን መጠቀም እንችላለን በሱ፣ ግማሽ ኩባያ የሚሆን ቺዝ፣ 1 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ የነጭ ሽንኩርት ዱቄት፣ የነጭ ሽንኩርቱንም በፍሬሹ መጠቀም እንችላለን፣ 1 የሻይ ማንኪያ እርሾና 3/4 ኩባያ ወይም 177 ሚሊ ሊትር ለብ ያለ ውሃ ናቸው። ዱቄቱ ላይ 1 የሻይ ማንኪያ እርሾ አስገባለሁ። ከዛም 1 የሾርባ ማንኪያ የነጭ ሽንኩርት ዱቄት፣ 1 የሾርባ ማንኪያ ስኳር፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ ደረቁ ፐርስሊና ግማሽ ኩባያ የሚሆን ቺዙን ፈቅፍቄ አስገባና በደንብ እስኪቀላቀሉልኝ ድረስ አዋሃዳቸዋለሁ። ሁሉንም እንደዚህ በደንብ ካቀላቀልናቸው በኋላ ለብ ያለው ኖሃና ዘይት አስገብተን እሽት አድርገን እናቦካለን። ቶሎ ኩፍንድልልን በንጹህ ፎጣ ወይም ላስቲክ ሸፍነን ለአንድ ሰዓት ሞቅ ያለ ቦታ ላይ እናስቀምጣለን። እያኔ ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። እየመጋገርበት ቃ እንዳይዝብኝ እየማብሰያ ወረቀት አድርጌበታለሁ። ሊጡን በጠረጴዛ ላይ አድርጌ ወፈር አድርጌ ዳምጭ አስተካክልና ቅርጽ ሰጠዋለሁ። እንደዚህ ቅርጽ ከሰጠሁት በኋላ ወደ መጋገርበት ትሪ ላይ አደርገውና ኦቨንን 350 ፋራናይት ወይም 180 ሴልሺየስ አድርጌ ለ20 ደቂቃ ነው ማበስለው። ኦቨናቹ ቶሎ ማያበስል ከሆነ እሳት መጨመር ይቻላል። ከኦቨን ኦቨን ይለያያል ያበሳሰሉ ሁኔታ። የኔ በ20 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ማባያውን እንደ የምርጫችን አድርገን ለልጆቻችን ማቅረብ እንችላለን፣ ለኛም ቢሆን መመገብ እንችላለን። ይህን ይመስላል ለልጆችም ለአዋቂዎችም የሚሆን ምርጥ የቺዝ ዳቦ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።